በስልካችሁ ኢንተርኔት ስትጠቀሙ ያለ አግባብ የሞላችሁትን ካርድ እየጨረሰ ለተቸገራችሁ ወይም ዋይፋይ እየተንቀራፈፋችሁ ላስቸገራችሁ አሪፍ መድኃኒት ይያላችሁ መጥቻለሁ ወደ ቪዲዮ። በመጀመሪያ ፕሌይ ስቶር ላይ እንሄድና ዳታ አይ ብለን እንፈልጋለን። ከዛን እንሱን ኢንስቶል ወይም ዳውንሎድ አድርገን እንደጨረስን እንከፍተውና ከዛን ዳታ ሴቪንግ የሚለውን ለማብራት ዩዘር አክሰስ የሚለውን በመጫን ለአፕሊኬሽኑ ፍቃድ እንሰጣለን ወይም እናበራዋለን። በመቀጠል ካሉት አማራጮች ውስጥ መጠቀም የምንፈልገውን አፕሊኬሽኖች ብቻ መርጠን ኦን በማድረግ ካርዳችንን ከፍተነት እንታደጋለን። ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ ማድረግና ከታች ሰብስክራይብ የምትለው በቀይ ከመጣላችሁ እሷን በመጫን በሌላ ጊዜ የምለቀው ተመሳሳይ አስተማሪ ቪዲዮዎች እንዲደርሳችሁ ያደርጉ። መልካም ጊዜ ይሁንላችሁ። ባይ ባይ።